ዴንቸር ወይም ደግሞ ወጪ ገቢ ጥርስ ያላቸው ሰዎች ማድረግ ያለባቸው ጥንቃቄዎች አሉ። በጣም ብዙ ሰዎች አንድ ጊዜ ዴንቸር ወይም ደግሞ ወጪ ገቢ ጥርስ ከተሰራ በኋላ ለሁል ጊዜ እንደሆነ አድርገው ያስባሉ። ነገር ግን ዴንቸር በአብዛኛው በጥሩ ኳሊቲ ወይም ደግሞ በጥሩ ላብራቶሪ ከተሰራ ከ7 እስከ 8 ዓመት የማስጠቀም እድል አለው። ከዛ በኋላ በተለይ ሰዎች የክብደት ለውጥ እንደዚህም ደግሞ የተለያዩ ለውጦች የሰውነት ስለሚኖሩ ከዛ ጋር ተያይዞ ዴንቸሩ ወይም ደግሞ ወጪ ገቢ ጥርሱ በትክክል የመቀመጥ እድሉ በጣም አናሳ ይሆናል። ስለዚህ ሁልጊዜም ቢሆን ዴንቸር ከተሰራ በኋላ እንደሚቀየር ማሰብ ያስፈልጋል። ሌላው ማድረግ ያለባቸው ዴንቸር ሁልጊዜ ጥንቃቄ መደረግ ካለባቸው ነገሮች መካከል ነው። ምክንያቱም ዴንቸር ሁልጊዜ ከወጣ በኋላ ወደ ዴንቸር ቦክሱ ወይም ደግሞ ማስቀመጫ ውስጥ መቀመጥ አለበት። በተለይ በማናረግበት ሰዓት፣ ይሄ ማናረግበት ሰዓት ብለን የምንጠራው የተለያየ ችግሮች ገጥመውን ሊሆን ይችላል። በተለይ በመጀመሪያዎቹ ጊዜያቶች ወይም ደግሞ በመጀመሪያዎቹ ሳምንታት ዴንቸር ሲደረግ የህመም ስሜት ወይም ደግሞ የጫና ስሜት ሊኖር ይችላል። ይህንን ለመቋቋም ወይም ደግሞ ይህንን ለማስታገስ መደረግ ካለባቸው ነገሮች መካከል ዴንቸርን አለማድረግ ነው። ይሄ አለማድረግ ታዲያ ሲደረግ መደረግ ያለበት ዴንቸር ወደ ቦክሱ ወይም ደግሞ መቀመጫ ውስጥ በትክክል መቀመጥ ይኖርበታል። ሌላው ደግሞ ዴንቸር የሚያደርጉ ሰዎች ማድረግ ያለባቸው ማታ ማታ ሁልጊዜ ዴንቸር ወጥቶ ተጸርቶ እንደዚሁም ደግሞ ውሃ ውስጥ ተዘብዝፎ ማደር እንዳለበት ማወቅ ይኖርባቸዋል። ይሄ ካልተደረገ አንደኛ በተለይ ኮምፕሊት ዴንቸር ሲሆን ሙሉ ለሙሉ የድድ ላይ ወይም ደግሞ ሙሉ ለሙሉ ድድ ላይ ነው ዴንቸሩ የሚያርፈው። ይሄ አንደኛ ዴንቸሩ በጣም ጫና ድድ ላይ እንዲያደርግ ያደርጋል። ይሄ የቁስለት ስሜት ሊያመጣ ይችላል። እንደዚሁም ደግሞ በዴንቸሩ እና በድዱ መካከል ምግብ ቆሻሻ በመግባት ኢንፌክሽን የማምጣት እድል ሊኖረው ይችላል። ስለዚህ ሁልጊዜ ማታ ማታ ዴንቸር ወጥቶ ተዘብዝፎ ውሃ ውስጥ ማደር ይኖርበታል። ይሄ የምንጠቀመው ውሃ በጣም ቀዝቃዛ ወይም ደግሞ ኖርማል ቅዝቃዜ ያለው ውሃ መሆን ይኖርበታል። እንደዚሁም ደግሞ እነዚህ ውሃ ወይም ደግሞ ያስቀመጥነው ውሃ የዴንቸር ታብሌት ተብለው የሚጠሩ የመድኃኒት አይነቶች አሉ። የዴንቸር ማጽጃዎች ናቸው። እነሱ ቢኖሩት በተለይ የተለያዩ ተውሳኮችን ዴንቸሩ ላይ ያለውን በቀላሉ ሊገልልን ይችላል። እንደዚሁም ይሄ ገቢ ወጪ ዴንቸር ደግሞ ሲሆን ማታ ሁል ጊዜ ጥርስ መፋቅ አለበት። እንደዚሁም ደግሞ ዴንቸሩ ወጥቶ ታጥቦ ወይም ደግሞ ተቦርሾ ውሃ ውስጥ ተዘብዝፎ ማደር ይኖርበታል። ይሄ ሁል ጊዜ መደረግ ያለበት ነው። ዴንቸር በተለይ ወጪ ገቢ ጥርስ ወይም ደግሞ ጥርስ እያለ ወይም ደግሞ ፓርሻል ዴንቸር ሲሰራ አጠገብ ያሉትን ጥርሶች እንደ መደገፊያ ይጠቀማል። ስለዚህ በተለይ የተራረፉ የምግብ ትርፍራፊዎች እንደዚሁም ደግሞ ሻህላ እንደዚሁ እንዳይጠራቀም፣ በጊዜ ሂደት ደግሞ የተለያዩ ኢንፌክሽን አምጪ ተውሳኮች እዛ ቦታ ላይ እንዳይጠራቀሙ ዴንቸር ሁልጊዜ ከወጣ በኋላ ማታ ጥርስ ተጸርቶ ጠዋት ማድረግ ይቻላል ማለት ነው። ሌላው ሁልጊዜ ዴንቸር ቦክስ ውስጥ ወይም ደግሞ ሴፍቲ ቦክስ ውስጥ መቀመጥ ይኖርበታል። ዴንቸር የራሱ ቦክስ አለው። ሁልጊዜ ቤት ውስጥ በሚደረግ ሰዓት እዛ ቦክስ ውስጥ ቢቀመጥ ተመራጭ ነው። ምክንያቱም በተለይ ቤት ውስጥ የተለያዩ እንስሳቶች ካሉ እንደ ድመት እንደ ውሻ አይነት ዴንቸሩን በቀላሉ በተለይ ሶፍት ውስጥ እና ወረቀት ውስጥ ጠቅልሎ የሚያስቀምጡ ሰዎች በቀላሉ ዴንቸሩን ዳሜጅ ሊያደርግባቸው ይችላል። እንዲሁም ደግሞ ዴንቸር ሲጸዳ መጸዳት ያለበት በጥርስ ብሩሽ፣ እንደዚሁም ደግሞ የዴንቸር ማጽጃ ሳሙና አለ፣ በሱ ሳሙና መሆን ይኖርበታል። የጥርስ ሳሙና በአብዛኛው በተለይ ደግሞ የዴንቸር የማረፊያ ክፍሉን ወይም ደግሞ ድድ ላይ የሚያርፍበትን ክፍል በሱ የምናጸዳ ከሆነ ዴንቸሩ ሰርፈሱ ለውጥ ያመጣል። ስለዚህ በቀላሉ ፊት አያደርግም ወይም ደግሞ በፊት ጥብቅ ብሎ እንደሚይዘው አድርጎ የመያዝ እድል ላይኖር ይችላል። ስለዚህ እንደዚህ ነገሮች እንዳይኖሩ ወይም ደግሞ ዴንቸሩ ካለ ጊዜው እንዳይበላሽ አንደኛ የዴንቸር ታብሌቶች አሉ፣ ውሃ ውስጥ እናደርጋለን። እነዚህን ታብሌቶች ዴንቸሩን እዛ ውስጥ እንዘፈዘፍ እና በኖርማል ብሩሽ አጽድተን በውሃ እንደዚሁ ከነከር ነው ወይም ካጸዳ ነው በኋላ ዴንቸሩን ጥርስ ያለው ሰው ከሆነ ጥርሱን አጽድቶ ዴንቸሩን ማድረግ ይችላል። ጥርስ የሌለው ከሆነ አፉን በውሃ ተግመጥምጦ ወይም ደግሞ በክሎሮሄክሲዲን ተግመጥምጦ ዴንቸሩን ማድረግ ይችላል።